የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን በእንግሊዘኛ ምህጻረ ቃሉ ኢጋድ በመባል የሚታወቀው ቀጠናዊ ትስስር አባል አገሮች ትናንት ማክሰኞ በኬንያ መዲና ናይሮቢ ተገናኝተው በቀጠናው ስላለው የሰብአዊ፣ ፖለቲካዊና የጸጥታ ጉዳዮች ላይ ውይይት አድርገዋል። ጅቡቲ፣ ኤርትራ፣ ኢትዮጵያ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳን፣ ሱዳንና ዩጋንዳ የኢጋድ አባል አገሮች ሲሆኑ በማክሰኞ 39ኛ ስብሰባም የሀገራቱ መሪዎች ታድመው ነበር። በኢትዮጵያ፣ ሶማሊያ እና ኬንያ የሚገኙ 23 ሚሊዮን ሰዎችን የምግብ ዋስትና ያሳጣው ድርቅና የሰብአዊ ጉዳዮች የስብሰባው ዋና አጀንዳ ነበር። በዚህ በ39ኛው ስብሰባ ላይ ንግግር ያሰሙት የኬንያው ፕሬዝዳንት ኡሁሩ ኬንያታ በአካባቢው ያሉ ሀገራት የድርቁን ሁኔታ ልዩ ትኩረት እንዲሰጡ አሳስበዋል። The drought, as our chairman has said, the worst in 40 years. ለ40 አመታት ያልታየ ድርቅ የምግብ ዋስትና አለመኖርን ያባባሰ፣ የውሃ ምንጮችን ያደረቀና ሰዎችን ያፈነቀለ ይገኛል። ይህም አዲስ ግጭቶችን ሊፈጥሩ የሚችሉ ሁኔታዎችን እየፈጠረ ነው። ድርቁ ሌሎችን ችግሮችን ከመወለዱ በፊት በአስቸኳይ መቆጣጠር ያስፈልጋል። አንዳንዶቹ የቀጠናው አካባቢዎች ለተከታታይ 4 አመታት ዝናብ ባለመጣሉ በሚሊዮን የሚቆጠሩ ሰዎች ምግብ፣ ውሃ እና ለከብቶች ግጦሽ ፍለጋ አካባቢያቸውን እንዲለቁ አስገድዷቸዋል። የሱዳኑ መሪ አብደል ፈታህ አልቡርሃን ድርቁ ቀጠናውን በከፋ ሁኔታ እንዳጠቃና የሰዎችንም ህይወት እንዳመሳቀለ ይናገራሉ። اذا لم نقم باداره الوضع في وقت مبكر የድርቁን ሁኔታ ካልተቆጣጠርን ከ40 አመታት ወዲህ ያላየነው ሁኔታ ውስጥ እንገባለን። ድርቁ ህዝባችንንም ሆነ እንስሳትን እየጨረሰ ነው። በተጨማሪም ድርቁ በልማት ወደ ኋላ ለመጎተታችን ምክንያት ሆኗል። ባለሙያዎች እንደሚገምቱት አካባቢው ከመጪው ጥቅምት እስከ ታህሳስ ባለው ጊዜ ውስጥ ዝናብ ላያገኝ ይችላል። አሚና አብዱላ በአፍሪካ ቀንድ ላይ የሚሰራ የአየርላንድ የእርዳታ ድርጅት ኃላፊ ናቸው። እርሳቸው እንደሚያስጠነቅቁት ሰብአዊ እርዳታ የማይገኝ ከሆነ በአካባቢው 350,000 የሚሆኑ ህጻናት በረሃብ ሊነጠቁ ይችላሉ። በሶማሊያ ብቻ ካለፈው ጥር ወዲህ 8 አካባቢዎች ለረሃብ ሲጋለጡ 200,000 የሚሆኑ ህጻናት በተመጣጠነ ምግብ እጦት ህይወታቸው አልፏል። የከባቢ አየር መለወጥና ግጭትም የምግብ ዋስትናን አደጋ ላይ ጥለዋል። ባንኮሌ አዴኦዬ በአፍሪካ ህብረት የፖለቲካ ጉዳይ የሰላምና የደህንነት ኮሚሽነር ናቸው። ድርቅ የፈጠራቸውን ችግሮች በመዋጋት ረገድ ህብረቱ ለኢጋድ አባል አገራት ትብብር እንደሚያደርግ አረጋግጠዋል። To emphasize that the humanitarian situation, which has been further complicated by COVID-19 እና በድርቁ ሳቢያ በቀጠናው የተወሳሰበው የሰብአዊ ሁኔታ አሳሳቢ መሆኑና የአፍሪካ ህብረትም በጋራ በኃላፊነት እንደሚሰራ አስረግጬ እንድናገር ቃል እንድገባ ይፈቀድልኝ። የከባቢ አየር ለውጥም የሚያደርሰውን ጉዳት ለመጋፈጥ የምናከናውነውን ስራ መቀጠል አለብን። የአፍሪካ ህብረት አፍሪካዊም ሆነ ዓለም አቀፍ አጋሮችን አስተባብሮ የተደቀነውን አደጋ ለመዋጋትና ዘላቂ እድገትና ልማትን ለማምጣት ዝግጁ ነው። የሰብአዊ እርዳታ ወኪሎች እንደሚገምቱት በአፍሪካ ቀንድ 5 ሚሊዮን ህጻናት የተመጣጠነ ምግብ ያገኙ፣ ከዚህ ውስጥ 30 በመቶ የሚሆኑት እጅግ ከፍተኛ የሚባል የተመጣጠነ ምግብ እጥረት ገጥሟቸዋል። በኬንያ የአውሮፓ ህብረት አምባሳደር የሆኑት ሃንሪየት ጋይገር ለኢጋድ መሪዎች እንደተናገሩት እጅግ አስፈላጊ የሆነውን ምግብ ከዩክሬን ለማግኘት ከፍተኛ ጥረት በመደረግ ላይ ነው። The security situation in the region is aggravated by the unprecedented drought in the Horn. የጸጥታ ሁኔታው በአፍሪካ ቀንድ በተፈጠረው ድርቅና በሩሲያ ወረራ ምክንያት በመባባሱ ዓለም አቀፍ የምግብ እጥረት ቀውስ አስከትሏል። በአውሮፓ ከተባበሩት መንግስታት ድርጅት ጋር በመተባበር ከዩክሬን ምግብ ለማውጣት እየሰራን ነው። የህብረቱ አባል ሀገሮችም በአፍሪካ የሚታየውን የምግብ እጥረት ለማስተካከል 630 ሚሊዮን ዩሮ ለመለገስ ቃል ገብተዋል። ይህም 648 ሚሊዮን ዶላር መሆኑ ነው። የተባበሩት መንግስታት ድርጅት እስከሚጥቀጥለው ወር ድረስ እርዳታ ለመለገስ 4.4 ሚሊዮን ዶላር ያስፈልገናል ብሏል። ከረጂዎች የተገኘው ግን ከዚህ እጅግ ያነሰ ነው። መሐመድ የሱፍ ከናይሮቢ ለላከው ዘገባ እንግዶ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።